ብልጽግና ፓርቲ ከህዝብ ብሶትና ችግር የተፈጠረ ፓርቲ እንደመሆኑ እነዚህን የህዝብ ችግሮች ለመፍታት የሚታገል ሁሉን ማሳታፊና ትክክለኛ ፌዴራሊዝም ስርዓት ተግባራዊ የሚደረግበት ብዙሃንን የሚያሳተፍ ፓርቲ ነው ያሉት በኦሮሚያ ክልል ምዕራብ ሐረርጌ ዞን ሀብሮ ወረዳን ወክለው ለህዝብ ተወካዮች ምክር ቤት እጩ ሆነው የቀረቡት ወይዘሮ ኪሚያ ጁንዲ በሀብሮ ወረዳ ገለምሶ ከተማ ባደረጉት የምረጡ እንቅስቃሴ ላይ ነው። ብልጽግና መጀመሪያ ገና ከመፈጠሩ ጀምሮ በህዝብ ብሶት በህዝብ ችግር የተወለደ ነው። አንግቦ የተነሳው ትልቁ አላማው አንደኛ የህዝቡ ችግር የሆኑትን ችግሮቹን ለመፍታት ነው። በሁለተኛነት ሁሉንም አሳታፊ የሆነ ትክክለኛ ፌዴራሊዝም ተግባራዊ የሚደረግበት ማንኛውም ኢትዮጵያዊ የሆነ ተሳትፎበት በእኩልነት አገልግሎት ለህዝቡ የሚሰጥ የራሱን አላማ ደግሞ ከህዝቡ ጋር እየተነጋገረ እየተወያየ ከዚህ በፊት የነበሩ ትክክል የሆኑትን በማስቀጠል ስህተቶችን በማረም እያንዳንዱ ያሳተፈ ፓርቲ ስለሆነ ህዝቡ አሁን ከኛ ጎን ቆሞ መንግስት መስርቶ በትክክል ለህዝቡ እንድናገለግል ለማድረግ ነው። ብልጽግናን የፈጠረው የህዝቡ ግፊት እንደመሆኑ ከዚህ ቀደም የነበሩትን ስህተቶች እያረመ ትክክለኛዎቹን ለማስቀጠል የሚሰራ ነው ያሉት ወይዘሮ ኪሚያ ጁንዲ የህዝቡ ድጋፍ ይበልጥ ለመስራት የሚያነሳሳን ነው ብለዋል። ከእናንተ ወጥቼ የሀብሮ ወረዳ ህዝብን ወክዬ ለመቅረቤ ታላቅ ደስታ ይሰማኛል። የሀብሮ ወረዳ በርካታ ምሁራንና ታላላቅ ሰዎችን ያፈራ ወረዳ ነው። የኦሮሚያ ሰላም የሁሉም የሀገራችን ክፍሎች ሰላም ማለት ነውና ለሀገራችን ሰላም መሆን የእኛ አስተዋጽኦ ከፍተኛ መሆኑን ተገንዝበን ለዘላቂ ሰላማችን መረጋገጥ በህብረት ልንሰራ ይገባናል ነው የምለው። የኦሮሚያ ስፖርት ኮሚሽን ኮሚሽነር አቶ ናስር ሁሴን በሀብሩ ወረዳ ለክልል ምክር ቤት የብልጽግና ፓርቲን ወክለው እጩ ተወዳዳሪ ሆነው የቀረቡ ሲሆን በወረዳው በተደረገው የምረጡ እንቅስቀሳ መድረክ ላይ የፓርቲውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አቋም በማሳወቅና አላማውን በመግለጽ ለቀጣዩ ስድስተኛው ሀገር አቀፍ ብሔራዊ ምርጫ የወረዳውን ህዝብ ድጋፍና ድምፅ ለማግኘት ያዘጋጀ ነው የምረጡ እንቅስቀሳ መድረክ ነው ብለዋል። እንደ ተወዳዳሪ ፓርቲ የፓርቲያችን ማኒፌስቶ በፖለቲካ ዙሪያ የሚሰራቸውን ስራዎች እንዲሁም ኢኮኖሚው ዙሪያ እና በማህበራዊ ዘርፍ ዙሪያም ፓርቲያችን ልሰራ ያሰበውና እየሰራ ያለውን ነገር ለህዝቡ መግለጽ ነው። በምዕራብ ሐረርጌ ዞን ሀብሩ ወረዳ የብልጽግና ፓርቲን በመወከል ለህዝብ ተወካዮችና ለክልል ምክር ቤት የሚወዳደሩት እጩዎች ፓርቲያቸው የህዝቦችን እኩልነት ያረጋገጠ እውነተኛ የፌዴራል ስርዓት የሚተገበርበት ዲሞክራሲን እውን ለማድረግ ይሰራል ብለዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ዳንኤል አማረ ከምዕራብ ሐረርጌ ዞን ገለምሶ።